مستعجله وما عرفتش الدنيا اللي فهمتو بس مني غير باش نقول لها لان هي كاش انا لا يدير شويه تخرج انا ማኛ አይነቱ ለማት ማንንም አትበይ እንደዚህ እሺ እንደዚህ አይነት ሰዎች አትስሚያቸው ቢያንስ ስትለቅ ሰው ነው ማቹርድ ነው ተለቅ ሰው ነው ገብቶሻል ህፃን አይደለም የሚያመዛዝን ጭንቅላት ያለው ሰው ነው ያ ባለማድረጉ ለራሱ ይጠየቀበት እግዚአብሔር ይጠይቀዋል ባይዘ ወይ ማንንም ላይ ፍርድ መስጠት አይችልም በዚህ ምድር ላይ ማናችንም ማንንም ላይ ጀጅ ማድረግ አንችልም እግዚአብሔር ያን አልፈቀደልንም ጠያቂያችንም ስተት ብሰራም ባንሰራም እግዚአብሔር ነው ሁላችንም ጠያቂ ስለዚህ የማንንም ሰው ጆሮ አትስሚ የኔ ማር እግዚአብሔር ዘመንሽ ሁሉ ይባርከው ትታርሽ ይባርከው ዘመንሽ ሁሉ በደስታ ኑሪ ሀዘንሽ ይራቀም ብልሽ ይችላል ማንንም ግን አትስሚ አበሻ የሚባል አትስሚ አይዞሽ በርቺ እሺና ታመሰግናለሁ እሺ ነው አመሰግናለሁ ነው ውድ እንዴት ናችሁ? ሰላም ተመስገን። ሰላም ነው? አለን ዘይ አለን ዘይ መስገን አንድ ነገር ለማለት ነበር። ይችላል። እኔ ማለት አንድ ጥያቄ አለኝ እና ኢትዮጵያዊ ቢሆን ግን ታገባው ነበር? አዎ ታገባለች። ታገባለች? ማይ ቆይ ሶሪ ቃት መልሻት መልሽ እንደዛ አይነት ሰው ማለት ነው እንደዚህ ወረደ ሰው ለምን ታስከሽ ጀመር ለምን እናጥዋል ያሳውቃል እኮ ማስወረር ነው ወርዶ እዛ በኮሜንት ጻፈ ያ እንትን አኔ እንደናኛ እንደናንተ እኮ አንወርድም ዳዊት እንዳንተ ነው አልወርድም አልመለስልህ ገባክ እኔ እዚህ ውስጥ አለው ያ ነገር ነው ልክ እንዳንተ ንፍጥ አይደለም ያለገባካለስ ደሆነ አንተ ሲጋ ጀመር ለምን ነገርተ ራስ እንደዛ የጥያቄ ለመጠየቅ ለምን ተገባለ እከክ እንዴ ዋዶን አይደል እንዴ ገባው ማሬ እንዴ ሳቂ እንዴ ዋዶን እኮ ነው ዋዶን እኮ ነው ገባው ስልኩን ካርድ ሞልቶ ምን ብሎ እኮ ነው ገባው ምን አለበት ሲሃን ነኝ ኖ ለምን ነው ይገቡናችን ለመልከስ እከክ ፋይናሊ ሰላም ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን። ለቪታ ማለት የምፈልገው መጀመሪያ ፎቶዋን ያየሁት ሳይ አድንቄ ያለፍኩት ላይክ ዋው፣ ምን አይነት ሰው ነች፣ ምን አይነት ልብ ነው ያላት ምናምን ብዬ ከእንደገና በቪዲዮ ሳያት ትናንትና ነው ያየኋት እንደዚህ ላይቭ ላይ አሜዚንግ ጨዋታዋ። አራዳ ነች እንደ የተጨማመረ ላይክ ሁሉን የሞላ ነገር ነው የሰጣትና በርቺ፣ በጣም ጎበዝ ነሽ። ይሄ ደግሞ ባክግራውንድሽንም ነው የሚያሳየው። ባይ ዘ ዌይ የመጣሽበት ልብሽ ሁሉ ነገር የተያያዘ ስለሆነ በጣም ነው እኔ የኮራውብሽ በእውነት። እኔ ብሆን እንደዚህ አይነት ልብ አለኝ ወይ ብዬ ራሴን ሳ አካንት፣ ግን እቺ ልጅ ማነች ብዬ ሳይሽ፣ ከዛ ደግሞ ሞር ስረዳሽ በጣም በጣም ነው የወደድኩሽ መቤቴን። በቃ በጣም ጎበዝ ነሽ በጣም እና ባየሽ ሲጃለቃ በጣም ጎበዝ ደግሞ ለካ ይዘሽ የመጣሽው ነገር አለ። ኤኒዌይስ ልብ ዝም ብሎ አይደለም የሚሰጠው እና ባክግራውንድ የሚባል የተሰራ ቤዝመንትሽ ጥሩ ነገር ላይ ስለተሰራ ነው እንደማንም ያለው አሬሽ ፕራውድ ኦፍ ሹ ፒታፕ ኢግኖር አድርጊያቸው። በጣም ነው የምወድሽ። ከትናንት ጀምሬ እስከ ዛሬ አዊስ ላይክ ወች ያደረኩ ነው እያየውሽ ነው። ለመግባት ራሱ ብዙ ነው የጠርኩትኝ። ደስ ብሎኛል ስላገኘውሽ ቢታ። ሁላችሁም ጓደኞቿ መሙቲ ሶሌ ቴንኪዩ ሰፖርት ስለምታደርጓት። አበሻን ግን ኢግኖር አድርጉ፣ ምንም መልስ አትስጡ። እግዚአብሔር ይባርክሽ፣ ትዳርንሽን ይባርክልሽ፣ በልጅ ይባርክሽ። ብዙ የኔ ስለውሽ ደግሞ በጣም ነው የኮራውብሽ። ቴንኪዩ ማሬ ቴንኪዩ እናመሰግናለን። ሀለሙት ቲናይ ምሽ እቲናይ ሚረብ ጀሪቲ መሰረቲ ኬት ጀሪቲ አንድ ባይተወ ጋፈን ርጉኒ ሆነችማኮ ጋፈን ርጉኒ ማን ኤኝ ተሊኩን ጀሬ ጋፈን ላሉ ኦ ኦኬ ከናፊ ጀሬ ተረደ የራኒ በደንቢትና እቲናይ ምሽ ለጴ ለጴ በርባዳ ወንታከሲ ለጴ ሴ ኤኒዌይስ ሰሙድ ወዳ ኔን ቀበኔ ከነሁንዳ ቴንኪዩ ለጴ በርባዳ በር ሰሙድ ዋ ምትብር ከናፍ ኤስጂ መቀጠል ትችላለህ ወይ? ኦኬ ሲጂ ነው። በኒዌይስ ሰማለሁ። ኦኬ ቴንክ ዩ ፎር ደሚን። እኔ ለሁላችሁም ሜይ ቢ ለየት ያለ ነገር ነው ለሁላችሁ ነው የሚሆን ለቪታም ይሆናል ለሁላችሁ ነው። አሚን። ስለ ትዳር ያው ትልቁን መጽሐፍ ነው የምንከተለው። ብዙ ጊዜ ማግባት ሰው ብቻውን ይሁን ዘንድ ጥሩ አይደለም እንደሚባለው፣ ግን ይሄኛውን አግቡ የሚል ነገር የለም። ምን ላይ ተመስቶ እንዲህ እንዲያረግሽ ምናምን ነገር ለሚላት አላውቅም። እነሱ እንደውም ከአንቺ ብሶ ትዳሩ ሳይገቡ ሌላ ኃጢአት ውስጥ ነው ያሉት። ምንም ያጠፋሽው ነገር የለም። አይተወይ እኔ የሚጨንቀኝ ምን እንደሆነ ታውቂያለሽ? ለሁለታችሁም ለአንቺም ለሱ የዚህ ምድር ህይወት ሳይሆን የዘላለማዊ ህይወት፣ ያ ደግሞ የሚገኘው በኢየሱስ ክርስቶስ ነው። በቃ ምንም ያጠፋችሁ ነገር የለም እዚህ ላይ አንድም ነገር አላየሁም እኔ። እንደውም ጽድቅ ጥሩ ነገር በማድረግ የሚቆጠር ከሆነ ለእናንተ ነው የሚቆጠረው፣ ለአንቺ ነው የሚቆጠረው ለማለት ፈልጋለሁ። ስለ ፍቅር ነበር ኢየሱስ ያስተማረን። አርቡ ላይክ ልትል ተርቤ አብልታችሁኛል፣ ሳለብስ ፍቅር ሰጣችሁኛል ነው እያለ ያለው ፍቅር። አንቺ እንደውም ሰዎች የማይሰጡትን ሰው ፍቅር ሰጠሽው እና ዩ ዲድ ጉድ ምንም ላይክ የሆነ እንደውም ላይክ አንዳንድ ነገሮችን ተመላልሰሽ ከሰው ጋር ትመላለሽ። ቅድም እንዳልሹ የሰው ሰው ምናምን ነገር ሜንሽን አልፈልግም ያልሹ ነገር ተመችቶኛል። አትመላለሽ መውረድ ነው እነሱ ላይክ ልትል ሆነ ፑቹ ዳውን ላይክ በእነሱ ስቴጅ ማለት ነው ይሮሆነ ሀብት እና በርቺ ቪታ። ምንም ያጠፋሽ ነገር የለም እንጂ ከተቻለሽ ሰኪዩር አርጊ በቃ ላይክ ፊቸር ላይፍሽ ማለት ነው እሱ ነው ዋናው እና እሱ ላይ ፎከስ አርጊ ግን
ግን እኔ ካንቺ በታች አሉት ናቸው እንደዛ እንደሚያወሩት ናቸው ያጠፉት። እኛ እንጂ ያጠፋሽው ነገር አላየሁ። ትዳር ምንድን ነው የሚለው የተባረከ ነው፣ መኝታውም ቅዱስ ነው የሚለው ከሚገርምሽ። እና በትዳር ውስጥ ነሽ ደግሞ እንደውም ላይክ ፍሪደም አለሽ ማለት ነው። ዩ ካን ዱ ኤኒቲንግ ከማን ጋር የሚለው ምናምን ነገር አላየሁም እኔ እስካሁን። እና በርቺ ቤታይ ሚውት ላይ ነሽ። እግዚአብሔር ባርክሽ። በርቺ ናምንሌ ከንጃ አለት አርገታ ፈልግ ሳልፈልግ ወይ ደግሞ እንደዚህ ወይ እኔን በእኔ በኩል እንደሆናችሁ ለማሳየት ወይ ደግሞ ለመናገር እንደሆነ አውቃለሁ። ግን እኔ አባቴና አያቴ ጋር እንደዚህ አይነት ምላሽ አልመላለስም። ለምን ያ ሰው ስለ እኔ መጥፎ ያወራው ሰው አያቴ ነው፣ አያቴም ይሆናል አባቴም ይሆናል። ገባችሁ አይደለ? ስለሆነ እኔ ሪስፔክት ነው እንጂ የምሰጠው ሳልመልስ ማለት ነው እንጂ በቃ አባቴ ከምለው ሰው ጋር አልመላለስም። ገባችሁ አይደለ? ለዛ ነው ለምን እሱ አባቴ ነው የሚሆነው። ገባችሁ? እንደውም አያቴም ሊሆን ይችላል አይታወቅም። እና ለዛ ነው የማልመልሰው። ስለሆነ ስም አትጥቀሱ፣ ስም አትጥሩ ምናምን ነገር። ኦኬ፣ እኔ አከብረዋለሁ። ለምን ትልቅ ሰው ስለሆነ አባቴ ሊሆን ስለሚችል፣ መቼም አባቴን አይታችሁታል ባቻራል ሰምታችሁታልም። እና አባቴ ሊሆን ስለሚችል እነሱ መልስ አልመልስለትም። ያው እግዚአብሔር ነው መቼ የሚኮለ ሁላችንም የስራችን ነው የሚሰጠን፣ የአፋችን የተናገርነው አፋችን የሚሰጠን እግዚአብሔር ነው። መልሱ ከእግዚአብሔር ነው። እሺ፣ ሸዊት የማርያም እሺ፣ ሰላም እንዴት ናችሁ ሁላችሁ? ሰላም ናችሁ? እንዲህ በመጀመሪያ በጣም አድናቂ ሰው ማለት ነው። እና ደግሞ ለህዝቡ ደግሞ መልስ ያለኝ ነገር ምንድን ነው፣ እግዚአብሔር እሱ የፈቀደው እህል ዋሽ ካለ ምንም ማድረግ አይቻልም፣ ምንም ይሁን ምንም ማለት ነው። እና ስለ ሰው ምንም ነገር አትጨናነቂ። ደግሞ ማህተምሽ ከሆነ በጣም በጣም ደስ ይላል። በእውነት ቪዲዮዎችን ሳያቸው በጣም ደስ ይላል። እና እግዚአብሔር በዚህ ያጽናሽ፣ በልጆች ይባርክሽ። በእውነት ባርክልሽ። ምን ነገር አመጨናነቂ። ስለ ሰው ሀበሻ ያወራል እንጂ እያቦካል እንጂ ያንችን እንጀራ ማንም አይበላውም። በቃ ሲያወሩ ምን ቢሉ ምንም ትርጉም የለውም። ገባሽ አይደል እህቴ? እና እግዚአብሔር አምላክ በልጆች ይባርክሽ ነው የምለው። አትጨናነቂ። እሺ፣ አመሰግናለሁ ሰው ስላስገባሽ። እሺ፣ ዘዊ ኮፒ ሊንክ እስኪ አርጉ። እየተቆራረጠ ነው። ኮፒ ሊንክ አርጉላት። 699 ነው ኮፒ ሊንክ። ኮፒ ሊንክ አርጉ። ቁልፍላችሁ የሚሰማት ምትወዳት ሰዎች እንደዚህ ደግሞ አድናቆት እንትን እያላችሁ ኮፒ ሊንክ ታብታብ አርጉላት። እሺ፣ ትህትና። እሺ፣ ሰላም አላቸው። እግዚአብሔር ይመስገን። እኔ ብዙም የሚዲያ ሰው አይደለሁም፣ የምከታተል ሴት አይደለሁም። ግን እቺን ሳምንት ደግሞ ያንችን እያየው ነበረ። እኔ የምልሽ በደንብ እውቀቱ ልምዱም የለኝም፣ ግን በምችለው አቅሜ እምነትሽ ላይ በጣም ጠንካራ ሁኚ። እሺ፣ ሰውን አትስሚ፣ ምንም ነገር ይበሉ፣ ግን እምነት ላይ ጠንካራ መሆን አለብሽ። እንዳደክሚ እነዚህ የሚሳደቡትን ደግሞ ጭራሹም አለመስማት። እንጃ ምን እንደምልሽ አላውቅም። በጣም አድናቂሽ ነኝ። በጣም ጀግና ነሽ የኔ ውድ። መብርሃን ትባርክሽ። በሌት በምልሽ አላውቅም የኔ ውድ። በጣም ማመሰግን። እምነትሽ ላይ ጠንካራ ሁኚ። እሺ